በአገሪቱ ታሪክ በዘመናት መካከል ያጋጠሙ አትላልቅ አደጋዎች ቢኖሩም እንኳን በዚህ በ21ኛው ክፍለ ዘመን ያጋጠመው አብይ አህመድ የተባለው ክስተት ግን ከሁሉም የከፋው ነው ይላል ተባባሪ ፕሮፌሰር መረሳ ጻህይም። በዚህ ወቅት የትግራይ ህዝብን ለመስዋዕት አስይዞ የበርካታ ላኪዎቹ ፍላጎት ተቀብሎም አገሪቱን ወደ የመጨረሻ አደጋ እየዳረጋት ይገኛል በማለትም አክሏል። በንግስና መንገድ መጥቻለሁ በማለት አገሪቱን የማፈራረስ ተልእኮ ይዞ ብቅ ያለው ያብይ ቡድን በዚህ ወቅት ከንግስናው በዘለለ ሌሎች ሳቦችም ያስተጋባ ስለመሆኑም ገልጿል። አሁን ግልጽ የሆነ እየመጣ ያለው ኢትዮጵያ ንጉስ መሆን ብቻ አይደለም። ኢትዮጵያ ሁለንተናዋን ታሪክዋ፣ ጀግንነቷ፣ ሉዓላዊነቷ፣ ህዝቧን፣ ግዛቷን፣ ሉዓላዊነት፣ ወታደሯን፣ ህዝቧን አፈናቅሎ መጨረሻ ላይ አሁን በዚህ ሳምንት እንደሰማነው እኔ ያሰብኩት ነገር ሰርቼ ወደ ገነት ነው የሚጠብቀኝ ብሎ የሚናገር ምናልባት በትንቢት ራሱ ኢትዮጵያን ትመራለህ፣ ኢትዮጵያን ታፈርሳለህ፣ መጨረሻ ላይ ደግሞ ገነት ትገባለህ ተብሎ በትንቢቱ የተነገረበት እና የ21ኛ ክፍለ ዘመን መሪ ሳይሆን በድሮ ዘመን በትንቢትና በጥንቆላ በድፍትርና ይመሩ ነበሩ የሚባልበት ዘመን ነው። ፋሽስቱ አብይ አህመድ የማን ነው ብለን ላቀረብንለት ጥያቄም አብይ የሁሉም ነው፣ በተለይም የአህዳውያኑ የኢሳያስ አፈወርቂናም የሌሎች የውጭ ኃይሎች ተልእኮ የያዘም ለንግስናው ብቻ የሚጨነቅ የሚለው ተባባሪ ፕሮፌሰሩም በተለይም ትግራይን ከታሪክ ከስምና ከካርታ የመፋቅ ህልም ላላቸው ዋነኛ መልእክተኛቸው ነው ብሏል። አብይ የማንም ነው የሁሉም ነው፣ በተላላኪነቱና አገር በማፍረስ ታሪክን በማውደም ነው የሁሉም የሆነ ከትግራይ ህዝብ ውጭ ማለት ነው። በተቋም በአገር በግለሰብ በሀብታሞች በአገሮች ልንገልጸው እንችላለን። ለምሳሌ አብይ በኢትዮጵያ ታሪክ በመሪዎች ካየናቸው የዴሞክራሲ መሪዎች ሳይሆን የነ ምኒልክ የነ ኃይለ ስላሴና ደርግን የመሰሉ አህዳውያን ሆኖ አገርን ወደ ጦርነት አስገብቶ ድህነትን ያወረሱ መሪዎችን የእሱን ታሪክ የሚወስድ ነው። ስለዚህ አብይ የእነሱን ታሪክ ተሸካሚ ነው ማለት እንችላለን። ትግራይ ከታሪክ ከስምና እንፍቃታለን የሚል የነሱን ታሪክ ተሸክመው ማለት ነው። ፋሽስቱ የአብይ አህመድ ቡድን የሁሉም አካላት ተላላኪ ሲሆን ለትግራይ ህዝብ ብቻ ግን አይመለከትም በማለት አክሏል። የአገሪቱ በርካታ ጉዳዮች ለኢሳያስ አፈወርቂ በማስረከብ ባንዳነቱን ያረጋገጠ ነውም ብሎታል። በሌላ በኩል የኢሳያስ አፈወርቂም ነው የኢትዮጵያ ሉዓላዊነት ሜቢ ለመጀመሪያ ጊዜ ይመስለኛል ፋሽስት ጣሊያን ኢትዮጵያ 5-5 ሲያስደራድር ኢትዮጵያ ከአስመራ ሆኖ ኢትዮጵያ ብቻ ሳይሆን የአፍሪካ ቀንድን ከአስመራ ሆኖ ነው ሲመራ የነበረ ኃይለ ስላሴ ከሸሹ ካመለጡ ወደ እንግሊዝ ጣሊያንም 5 ዓመት ኢትዮጵያን ሲመራ ከአስመራ ማዕከላዊ አድርጎ ነው ኢትዮጵያን ሶማሌም የኢስት አፍሪካን ኢታሊያን ኮሎኒ ሲያስተዳደር ነበር። አሁን የኢሳያስ ነው ስንል ኢሳያስ ኢትዮጵያን ተቆጣጥሮ አሁን ባየነው ጦርነት ኢትዮጵያ ሰራዊት የኢትዮጵያ ሉዓላዊነት ኢቨን ቤተ መንግስት ራሱ በህግ ነው አዲስ አበባና አስመራ የምንለው እንጂ ፖለቲካ መሪነቱ ወታደራዊ መሪነቱ አስመራ የሆነበት። ስለዚህ በአንድ በኩል የኢሳያስ አፈወርቂ መሆኑን ታየዋለ፣ በሌላ በኩል የአረብ ሀገሮች ሆኖ ታገኘዋለ ልዩ ፖለቲካ መሳሪያ መሆኑን እናየዋለን። በሌላ በኩል የታላላቅ ሀገሮችም ደግሞ ኖቤል እስከ መስጠት እስካሁንም ደግሞ አብይን ለፈጸመው ጄኖሳይድ እውቅና ባለመስጠት አብይ እያባባሉ የትግራይ ጄኖሳይድ እንዲራዘም ያደረጉ እሱን ደግሞ ኢትዮጵያን ሽጦ የፈለጋችሁ ትሸጥላቸዋለሁና ለምን ኢትዮጵያ አትገዝም ብሎ አሁን የቸገረው አብይ ኢትዮጵያ ማትፈለግ አገር ስለሆነች ነው እንጂ ማንም ሰው ሊገዛት እንደሚችል ያሳየ ሉዓላዊነት የሚል ያጠፋ ነው። በቃ ሉዓላዊነት ማለት በባንዳነት የቀየረ ሉዓላዊነት ዝም ብሎ እንደ እቃ የሚሸጥ ለማንም አገር የሚሰጥ እንደሆነ የምዕራባውያን በተቋማት ደረጃ ካየነው ደግሞ አፍሪካ ህብረት ይሁልን የህዝብን ለመጠበቅ የተቋቋመ ድርጅት አፍሪካ ህብረትን በአገር ሉዓላዊነትና ፓን አፍሪካኒዝም ምክንያት ተብሎ የትግራይ ህዝብን ለመስዋዕትን የሚያቀርብ ድርጅት የእሱን ተላላክ ሆኖ ተቋም ሆኖ በህዝቦች ላይ ጭፍጨፋ የሚፈጽም ነው። የትግራይ ህዝብን ካንሰር፣ አረም፣ የቀኝ ጅቦችና ሌሎች አደገኛ የሆኑ የጥላቻ ንግግሮችን በማውጣት የሚታወቀው የአብይ አህመድ ቡድን ባንዳ የሚለው ስም ለትግራይ ህዝብ ሲቀባ ተስተውሎ እንደነበረም ይታወሳል። ሀገር እንደ ሀገር ለኢሳያስ አፈወርቂና ሌሎች ተሻሚ ኃይሎች በማስረከብ በገዛ ህዝቡን ከሚጨፈጭፍ ቡድን በላይ የባንዳነት ትርጉም ምን አይነት ፍች ሊኖረው ይችላል የሚል ሀተታም በምሁራኑ ዘንድ እየተገለጸ ይገኛል።